ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል የተወደዳችሁና የተከበራችሁ አድማጮቻችን እንደምናደራችሁ መልካም ፈቃዳችሁ ሆኖ በዚህ አየር ሞገድ መገናኘት ስለቻል እግዚአብሔር ይባርካችሁ እንላለን። ይህ ከዓለም አቀፍ አድቬንት ሬዲዮ እየተዘጋጀ ወደ እናንተ የሚደርሰው የተስፋ ድምጻችን ነው ዛሬ በሚኖረን ቆይታ እንደምትባረኩ ተስፋ ማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል በጌታ ፍቅር እንጋብዛችኋለን ወደ እናንተ ይዘነው የቀረብነው ጥንክር ባለፉት ሳምንታት ከወንድም ኢንጂነር ዘውዱ ሰብሎ ጋር የነበረን ቆይታ ቀጣይ ክፍል ነው በጥንክሩም መልካም በረከት እንደምታገኙ ተስፋ እናደርጋለን በሚኖረን ቆይታ ላይ ያላችሁን ማንኛውን ማስተያየት ጥቆማ ጥያቄ በስልክ በደብዳብ እንዲሁም በኢሜይል በአጭር የጽሑፍ መልእክት አድራሻዎቻችን ታደርሱን ዘንድ እናስታውሳችኋለን አሁን በቀጥታ ወንድም ኢንጂነር ዘውዱ ሰብለወርቅ በጌታ መንፈስ ወዳዘጋጀው ጥንክር እንተላለፋለን መልካም የበረከት ጊዜ እንደምንሰነበታችሁ ውድ አድማጮቻችን እግዚአብሔርን እጅግ አድርገን እናመሰግናለን ዛሬ ይህንም ጥናት ከጀመርን ዘጠኝ ክፍለ ጊዜያቶች ያሳልፈናል ዛሬ ዘጠኛ ክፍለ ጊዜያችን ነው ከእግዚአብሔር ጋር እንግዲህ እግዚአብሔር እንደፈቀደ ይህንን ጥናታችንን እንቀጥላለን ይህንን ጥናጥንስና ስናጠና ትዚላችሁ እንደሆነ መሪ ጥቅስ አርገን የወሰድ ነው አባቶቻችሁ በምድረ በዳ በሉ ሞቱ የሚለውን ጥቅስ እንደ መሪ አርገን ወስደ ነው ነበር ይህንን የወሰድንበት ዋና ምክንያት አለ ምክንያቱ ምንድን ነው መና የመጣው ከእግዚአብሔር የተሰጠው ከእግዚአብሔር ነው በምድረ እስራኤሎች ሲጓዙ ሳለ የሚበሉትን እግዚአብሔር ከሰማይ መና ሰጣቸው ያንን በሉ ነገር ግን ከሞት አላመለጡም ይያንን ጥቅስ የተናገረው ይህ አባቶቻ ሀብት ከእግዚአብሔር የሚሰጥ በረከት ነው ትምህርት አእምሮ ችሎታ ከእግዚአብሔር የሚሰጥ በረከት ነው ጤና ከእግዚአብሔር የሚሰጥ በረከት ነው ሌሎችም ብዙ ነገሮች ከእግዚአብሔር የሚሰጥ በረከት አሉ እሱን ብቻ ፈልገን ወደ እግዚአብሔር ከመጣን በእሱ ብቻ ከቀረን ግን ከሞታ እናመን የሰብአዊ ዘር የመጨረሻ ጥያቄ ሞት ነው የሞትን ጥያቄ መመለስ የማይችል ጎደሎ ነው የሰብአዊ ዘር የመጨረሻ ጥያቄ ሞት ነው ማወቅ እግዚአብሔር ባህሪው ምንድን ነው እግዚአብሔር ማን ነው እግዚአብሔር አፍቃሪ ነው ምን ማለት ነው እግዚአብሔር አፍቃሪ ነው እግዚአብሔር ሁሉን የሚወድ ነው ለሁሉ ህይወት የሚሰጥ ነው ለሁሉ ኃይል የሚሰጥ ነው ፍቅር ነው እግዚአብሔር ፍቅር መሆኑን ስንረዳ ወንጌልን በትክክል መረዳት እንችላለን ያንም ብርቱ የሆነ ምስክርን መሆን እንችላለን ለማውቁት ሁሉ የእግዚአብሔር ታማኝ ምስክሮች መሆን እንችላለን የእግዚአብሔርን ፍቅርነት ለማስተዋል ደግሞ በጣም ደንቃራ የሆነብን ስለ ፍቅር ያለን የሰውኛ ግንዛቤ ነው ምክንያቱም ምን ማለት ነው ይህንን ደጋግመን ያነሳ ነው ሰው ሁልጊዜ የሚወደው ማንን ነው ቆንጆ መልከ መልካም ማንን ነው የሚወደው ታዛዡን እሺ የሚለውን የሚሰራው የሚጥረው ማንን ነው የሚወደው ሰው አርግ የተባለውን ሲያደርግ የሚገኘውን። ስለዚህ ፍቅር ብለን ስናስብ ሁልጊዜ በዚህ አቅጣጫ በዚህ ሚዛን ነው ልንመዝነው የምንፈልገው ነገር ግን ስናጠና ሮሜ ምዕራፍ አምስት ከቁጥር ከስድስት እስከ አስራ አንድ ያለውን ስናጠና እግዚአብሔር መቼኔው የወደደን ያዳነን ይላል ገና ደካሞች ሳለን እዛ ላይ ብቻ ደግሞ አያቆመም እንደገና አመፀኞች እግዚአብሔር የለሽ ማመፅ ማለት እግዚአብሔርን እንብየው ማለት ነው ያኔ ደግሞ አልፎ ገብቶ ጠላቶቹ እያለን ይሄ ለእኛ በጣም የሚገርምና ለማስተዋል የሚከብድ ነገር ጸጋ ማለት ያለፈው ጊዜ ስናገር የማይገባ ስጦታ ፍጹም ሰርተነው ረነው ያገኘነው ስጦታ ሳይሆን ፍጹም የማይገባ ስጦታ እንደሆነ ተመልክተናል ያለፈው ጊዜ ያጠና ነው ከሮሜ ምራፍ ሶስት ከቁጥር 21 እስከ 3 ያለውን ነበር የተመለከት ነው አሁን ግን የሚሉት ሁለት ቃላቶችን ተመልክተን የእነሱን ትርጉም ለማጥናት ስንለፋ ነው የፈለግኩት ይህንን ያልኩበት የምንድናጠናበት የሚያስፈልግበት ነጥብ ደጋግሜ እንዳነሳሁት በኢየሱስ ክርስቶስ እኛ ሳናዋጣ የተፈጸመውን ወንጌል ባስተዋልነው መጠን ነው ልምምዳችን የሚንጸባረቀው እሱ ካልገባን ልምምዳችን ጎደሎ ወይም የተዛፓ ይሆናል ስለዚህ እነዚህ ልዩነቶች በማየት በኢየሱስ ክርስቶስ የተፈጸመው ኦብጀክቲቭ የምንለው ጎስፕል ምንድን ነው የሚለውን ማጥናት ስለሚያስፈልግ ነው ይህንን ልዩነት እንድናጠና ደጋግሜ ያነሳሁት የወንጌል ማለት ሮሜ ምዕራፍ አንድ እንደሚያስቀምጠው የኢየሱስ ክርስቶስ ልደት የኢየሱስ ክርስቶስ ውልደት የኢየሱስ ክርስቶስ ህይወት የኢየሱስ ክርስቶስ ሞት የኢየሱስ ክርስቶስ ትንሣኤ ነው ከእኛ ውጭ ስለ ተፈጸመው ወንጌል ስናወራ ዋናው እሱ ነው ስለዚህ እያንዳንዱን ለምን ሆነ እንዴት ሆነ የሚለውን አንስተን እናጠናዋለን የክርስቶስ ኢየሱስ ተወለደ ለምን ተወለደ የክርስቶስ ህይወት እንዴት ነበር የክርስቶስ ህይወት ሞት ለምን አስፈለገ ትንሣኤውስ ወንጌል ማለት የሱስ ክርስቶስ ወንጌል ማለት የኢየሱስ ክርስቶስ መወለድ ህይወት ኑሮ ሞትና ትንሣኤ ነው ደህንነታችን ለዘላለም ያረጋገጠው ይህ ነው ስለዚህ እያንዳንዱ ትርጉምና ምክንያቱን ማጥናት ስለሚያስፈልገን እያንዳንዱን አንዳንድ ክፍለ ጊዜያት ይዘን እናጠናለን። ዛሬ ግን ባጭሩ እንድናየው የምፈልገው ስለ እነዚህ ሁለት የወንጌል ገጽታዎች ኢምፒውትድ ን ኢምፓርትድ ክርስቶስ በኢየሱስ ክርስቶስ ስንሆንና ኢየሱስ ክርስቶስ በእኛ ውስጥ ሲሆን የሚለውን እንድናጠና እፈልጋለሁ ጸሎት እናደርጋለን አጭር ጸሎት እግዚአብሔር መንፈስ አብሮ እንዲሆንና እንድንማር ከዛ በፊት ግን ሮሜ ምዕራውያን ምዕራፍ 12 ከቁጥር አንድ እስከ ሁለት ያለውን ሄደን እናነባለን ምዕራውያን ምዕራፍ 12 ቁጥር 1 ና እንግዲህ እነዚህን የሚያህሉ ምስክሮች እንደ በዙሪያችን ካሉልን እኛ ደግሞ ሸክሙ ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ንሩጥ እሱ ነው ርንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኘ ተቀምጧልና የእምነታችን ራስና ፈጻሚ የሆነው 10 ዕብራውያን ምዕራፍ 10 ቁጥር 38 እና 39 እንዲህ ይላል ገና በጣም ጥቂት ጊዜ ነው ይመጣ ያለውም ይመጣል አይዘገይም ጻድቅ ግን በእምነት ይኖራል ወደ ኋላም ቢያፈገፍግ ነብስ የበርሱ ደስ አይላትም እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ክርስቶስ በእኛ ውስጥ ስንለማመደው ሁልጊዜ በእምነት እንዲኖር መፍቀድ እንዳለብን ሲያስተምረን ነው ክርስቶስ የፈጸመው ወንጌል ያለቀለት ያበቃ የተሟላ ነው የሚጨመርበት አንዳች ነገር የለውም ዮሐንስ ምዕራፍ 19 ቁጥር 30 ኢየሱስም ሁምጣጤውን ከተቀበለ በኋላ ተፈጸመ አለ ራሱንም አዘንብሎ ነፍሱንም አሳልፎ ሰጠ ተሟላ አለቀ ተጠናቀቀ አለ በክርስቶስ የተከናወነው ደህንነት አንዳች የምንጨምርበት አይደለም የተሟላና ፍጹም የተፈጸመ ነው ነገር ግን እኛ ክርስቶስ በእኛ ውስጥ ሆኖ የምንላመደው ወንጌል ዛሬ በሂደት ላይ ያለ ነው ከአንዱ ደረጃ ወደ አንዱ ደረጃ የምንሸጋገርበት እያደግን እያደግን የምንሄድበት ሂደት ነው ይህንን በሁለተኛ ጴጥሮስ አንድ ከሁለት እስከ ስምንት በጣም በሚታወቀው የጴጥሮስ ጥቅስ ልናየው እንችላለን ሁለተኛ ጴጥሮስ አንድ ምራፍ አንድ ከቁጥር ሁለት እስከ ስምንት የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆን ነገር ሁሉ ስለ ሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባሕሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ በበጎነትም እውቀትን በእውቀትም ራስን መግዛት ራስንም በመግዛት መጽናትን በመጽናትም እግዚአብሔርን መምሰል እግዚአብሔርን በመምሰል የወንድማማች መዋደድ በወንድማማች መዋደድም ፍቅርን ጨምሩ ሌላኛው ልዩነት እንድናየው የምንፈልገው የመጀመሪያው በክርስቶስ ኢየሱስ የተፈጸመው የዋጀን ያዳንን ለሰማይ ብቁ ያደረገን አሁንም እዚህ እንኳ አሁንን እያለን ብቁ ያደረገን በክርስቶስ የተፈጸመው ነው ባለፈው ሳምንት ያጠናነው ነው ሮሜ ምዕራፍ 3 ቁጥር 24 ላይ እንዲህ ነግረናል ተወዳጅ ላሳስባችሁ እወዳለሁ እኛ እዚህ የምናጠናው ከሁላችሁ ከምታዳምጡ ሰዎች የተሻለንን ብለን ሳይሆን የእግዚአብሔር መንፈስ ሊጠቀምብን ይችላል ያንን ተስፋ በመጠማጠም ነው አጭር ጸሎት እናድርግ ቅዱስ የሆን ከአባታችን እናመሰግናሃለን ኢየሱስ ክርስቶስን ሰጠህን በኢየሱስ ክርስቶስ ደግሞ ሁሉንም ሰጠህን ይህንን ስጦታ ሁልጊዜ እንድናከብረው ጊዜ የእኛ መሆኑን እንዳንዘነጋ አግዘን ያ ደግሞ በህይወታችን ፍሬ እንደሚያፈራ እሙን ነው አይቀሬ ነው ለዚህም እናመሰግንሃለን በኢየሱስ ክርስቶስም አሜን ይህ ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምፅ ነው ዘውትር ማለዳ ከ1230 እስከ 1 ሰዓት ድረስ በ19 ሜትር ባንድ አጭር ሞገድ ወይም በ15500 ኪሎ ሆርዝ በድጋሜ ዘውትር ማታ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ድረስ በ31 ሜትር ባንድ አጭር ሞገድ ወይም 9490 ኪሎ ላይ የሰማይ አምላክ ለሰው ዘር በሙሉ ያለውን መልካም ሐሳብና የፍቅር ቃል በተለያዩ ፕሮግራሞች በእግዚአብሔር ቃል ጥናት በጤና በወጣቶች በምክረ ቤተሰብ በመዝሙር በጥያቄና መልስ በድራማ በትረካ በምስክርነትና በሌሎችም እጅግ ግሩም በሆኑ አቀራረቦች ልዩ ልዩ መሰናዶችን ይዞላችሁ ይቀርባል የሚተላለፉ ጥንክሮችን ከመረጃ መረባችን ዩ ኤአር ኦአርጂ ላይ ወይም በፌስቡክ አድራሻችን ኤአር አማሐሪክ ላይ ላይክ በማድረግ በድጋሚ ማድመጥና መከታተል እንደምትችሉ ስንገልጽ በደስታ ነው እንዲሁም ለሚኖራችሁ ማንኛው ማስተያየት ጥቆማና የመጽሐፍ ቅዱስ ተከታታይ ትምህርት የጸሎትና የመሳሰሉ ጥያቄዎችና የመዝሙር ምርጫ በስልክ መስመራችን 011551199 ላይ ብትደውሉልን አሊያም በ0911 1372 ላይ አጭር የጽሑፍ መልእክት ብታደርሱን ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አባብላችሁ ብትልኩልን በደስታ እናስተናግዳችኋለን ጻፉልን ደውሉልን ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምፅ